አሰላሙ አለይኩም ወራህመቱላሂ ወበረካቱ ወደ ቻናላችን ተከታታዮች በመጅሊስ የተዋቀረው አጣሪ ቡድን ሞጣ ጎሚቶ ተመለሰ። ታህሳስ 10 2012 ላይ በአማራ ክልል የምስራቅ ጎጃም ዞን በሞጣ ከተማ መስተዳደር በተከሰተው ሙስሊሞችና መስጊድ ላይ ያነጣጠረ ጥቃት ተከትሎ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከፍተኛ አመራር የሞጣ ጥቃትና ሌሎችን የመብት ጥሰቶች የሚከታተል አብይ ኮሚቴ ማቋቋም ይታወሳል። የዚህ አብይ ኮሚቴ ከተሰጡት ኃላፊነቶች አንዱ ጥቃቱን እቦታው ድረስ በመሄድ ጉዳቱን መጠንን ማጥናትና እንደመሆኑ መጠን አራት አባላት ያሉት ቡድን ወደ ቦታው ተጉዞ ጉዳት የደረሰባቸው መስጊዶችና ግለሰቦች እንዲሁም የሚመለከታቸው የክልሉ ከፍተኛ አመራሮችን አነጋግሮ ተመልሷል። በቡድኑ በመጣ የቆይታው የተለያዩ የህብረተሰብ ክፍሎች አነጋገረ ሲሆን የጥቃቱን አስከፊነትና ቅንብር ለመታዘብ የቻለ ሲሆን የተቃጠለ የተባለው የጊዮርጊስ ቤተክርስቲያንም ጎብኝቷል። ከዚህ ባሻገር ከክልሉ ከፍተኛ አመራር ጋር ጉብኝቱን ግኝቶች ጋር ተያያዘ ጥያቄዎችን ያቀረበ ሲሆን ጠቅላይ ምክር ቤት በታህሳስ 15 ጋዜጣዊ መግለጫ ያቀረበው ጥያቄዎች በይፋ በደብዳቤ አቅርበዋል። የክልሉ ርዕሰ መስተዳደር በአስቸኳይ ስብሰባ ምክንያት ማግኘት ባለመቻላቸው የተቀበሉትን አቶ ዘላለም ልጅአለም አሰፋ ርዕሰ መስተዳደር ጽህፈት ቤት ኃላፊና አቶ ተካ በቀለ የርዕሰ መስተዳደሩ የህዝብ ግንኙነት አማካሪና የክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ ጋር ሰፊ ውይይት አድርጓል። በውይይታቸው ወቅትም ጥቃቱ የተደራጀና የተቀናጀ የሚመስል የተካሄደ እንደመሆኑ መጠን መሰል ጥቃቶች እንዳይከሰቱ ዘላቂ መፍትሄ እንደሚበጅና ከክልሉ ለዜጎች ደህንነት ዋስትና እንዲሰጥ አጥፊዎች ተለይተው ለፍርድ እንዲቀርቡ የሞራልና የፍትህ ጥያቄ እንዲመለሱ ለተጎዱ ንብረቶች ተገቢውን ካሳ እንዲከፈል እንዲሁም የቆዩ የመብት ጥያቄዎች ለምሳሌ በእሁድ በበዓል ቀን ስራ አትሰሩም የሚሉና ተያያዥነት ፍትሃዊ ጫናዎች ሲከባበሉ የቆዩ የመቃብርና የመድረሳ ጥያቄ አስቸኳይ መፍትሄ እንዲሰጣቸው ጠይቀዋል። በመጨረሻም አመራሮቹ ከላይ ከተዘረዘሩት ጥያቄዎች ክልሉ ማክሰኞ ላይ በሚያደርገው ስብሰባ ተመርኩዞ ይፋ ምላሽ እንደሚሰጥ፣ በግልጽ ነገሮችን ለማረጋጋት እንደሚሰሩ አረጋግጠው ቡድኑን ሸኝተዋል። የአጣሪ ቡድን በዚህ አጋጣሚ ለቡድኑ አስፈላጊ የጸጥታ ሽፋን የልዩ ኃይል በመመደብ እና ገንቢ ውይይት በማድረግ የተባበረውን የክልል አመራሮች ለማመስገን ይወዳል። የአዲስ አበባ እስልምና ጉዳዮች ከተማ አስተዳደሩን አስጠነቀቀ። ታህሳስ 19 2012 የአዲስ አበባ መስጂዶች የይዞታ ካርታ ይካተትልኝ የግንባታ የመሳሰሉት ጥያቄዎች በዝርዝር ከጠቅላይ ሚኒስትር ቢሮ እስከ ከንቲባ አድርሰናል። የከንቲባው ጽህፈት ቤት በ30 ቀነ ገደብ ችሮታ እንዲፈታ አቅጣጫ ቢሰጥም ምንም የተፈጸመ ነገር እስካሁን የለም። ስለዚህ ከታች የተለጠፈውን ደብዳቤ ለአዲስ አበባ ከተማ ምክትል ከንቲባ ጽህፈት ቤት በታህሳስ 17 2012 በማስገባት ተገደናል። በቀጣይ ፈጣን ምላሽ ካልተሰጠ የከተማ አስተዳደር የአዲስ አበባ እስልምና ምክር ቤት ኃላፊነቱን እንደማይወስድ አሳውቀናል። የአማራ ክልል በአጠቃላይ የሞጣ ጉዳይ በተለይ የክልሉ መንግስት የፌዴራል መጅሊስ የጠየቃቸው ጥያቄዎች በአፋጣኝ እንዲመለስ አሁንም እናሳስባለን። ማንም ምን አለ? ጥቅስ 16 የሞጣ ፀሐይ አባትና የሞጣ ፖሊሶች የሞጣ ሃይማኖት አባቶችና የሞጣ ፖሊሶች ስወጣ ፖሊሶቹ ተመለስ የት ነው የምትሄደው አሉኝ። መስጊድ ተቃጥሏል ላጠፋ ነው አልኳቸው። ለህይወቴ አትዘን አሉኝ። ከመስጊድ ህይወቴ ቢጠፋ ይሻለኛል አልኩት። አውቀዋለሁ ሰውየውን። አውቀሃለሁ ከፈለክ ግደለኝ አልኩት። እነሱ ማርዘነብ እንኳን ሲመቱት በጥይት አይቻቸዋለሁ። ፖሊሶቹ እኔ በአይኔ የተቀነባበረ ነገር ለመሆኑ ኋላ ተዚያ መጥቼ ከዚያ በኩል ደግሞ አገኘኋቸው። ሰዎችን ለምንድን ነው የምትገባ አሉኝ። መስጊድ ተቃጥሎ ላጠፋ አልኳቸው። ገና አንተም ትቃጠላለህ አሉኝ። የሞጣ ሃይማኖት አባት ጥቃቱ የተቀናበረ መሆኑን አስመልክቶ እያለቀሱ የተናገሩት ዲሴምበር 29 2019 በዛውያ ቲቪ ከቀረበ ጥናታዊ ፊልም የተወሰደ ፍሬ ነገሩ ወዳጄ በሞጣ የተፈጸመው ወንጀል የጎረምሶች ድንገተኛ ግልፍተኝነት የተፈጠረ ክስተት እንዳይመስልህ።
አይደለም በወጉ የተቀናባበረ የክልሉ ፖሊስና ሐላፊዎች ድጋፍ የነበረ ድርጊት ነው ድጋፍ ብቻ አይደለም ተሳትፎም አድርገዋል መስጊዱ የተማገዱበትን እሳት እንዲያጠፉ ሲከለክሉ የነበሩ ፖሊሶች ናቸው ወደሚቃጠለው ሆቴል ጥይት ሲተኩሱ የታዩት ፖሊሶች ናቸው ለማቃጠያ ጋዝ ሲያቀብሉ በብዙ አይን ምስክሮች ታይተዋል ሁኔታው እጅግ አስፈሪና አስነዋሪ ነው የአማራ ክልል ሰላምን በሙስሊም አማራዎች ላይ ይህን በደል ይፈጽማል አንገታቸውን ደፍተው በሰላም ከመኖር ውጪ ምን በደሉ ለአማራነት ምን አነሳቸው በንግድ እንቅስቃሴ የከተሞች ኢኮኖሚ ካሰማ መሆን ውጪ ምን ሳጠፉ ጥፋታቸው ሙስሊም ሆኖ መፈጠራቸው ይሆን ያሳዝናል እውነት ግልጽ ነው በአማራ ክልል ውስጥ እጅግ የተደራጀ የሙስሊም ጠልነት እንቅስቃሴ እየተደረገ ነው ማህበረ ቅዱሳን በሙስሊም ላይ የሚያነሳሳ ጎረቤትን ከጎረቤት የሚያቃቅር ዶክመንተሪዎችን በፕሮጀክተር ለህዝብ ክርስቲያኑ እያቀረቡ ነው በቴሌቪዥን ሙስሊም በቋሚነት የወንጀል ስራ እየሰራ ነው የክልል የደህንነት ኃላፊ ይህንን በሚገባ ቢያውቁም ለማስቆም ፍቃደኛ አልሆኑም ይልቁንም ይደግፉታል የአማራ ክልል መንግስት የማይጠፋ እሳት እየለኮሰ ነው ማህበራዊ መስተጋብሮች የሚበጠብጥ የማህበረሰቡን እርስ በእርስ አይነ ቁራኛ የሚያተያይ ብዙ ደም የሚያፋስስ አገር አጥፊ ተግባር እየፈጸሙ ነው ብዙ ሜንስትሪም ሚዲያዎች ይህንን በደንብ ለመዘገብ አልፈለጉም አይደፍሩምም ወገንተኝነት ይዟቸዋል አንተ ግን አገርህን ከሃይማኖት ግጭት ቀውስ ማዳን እየቻልክ ዝም አትበል ድምጽህን ከዓለም እስከ ጫፍ ድረስ ማሰማት ይቻላል ዘመኑ የማህበራዊ ሚዲያ ዘመን ነው ጉዳዩን አስመልክተህ በተለያዩ ቋንቋዎች ጻፍ ዓለም አቀፍ ሚዲያዎች ተቋማትና ጋዜጠኞችን ታግ አድርግ የአደጋውን አስከፊነትና ቀጣይነት ንገራቸው በአማራ ክልል እየተፈጸመ ያለውን አስነዋሪ ተግባር አስገንዝባቸው ክልሉ ወንጀሉን ለመሸፈን እየተከናነበ ነው ችግሩን አምኖ የእብድ ዘመቻውን እስኪያቆም ድረስ መከናቢያውን ግለጥ ትችላለህ እስቲ ሼር ኮሜንት በማድረግ እንተጋገዝ ጎበዝ